እንዲያው ባጭሩ ያመት ባል ሙያ አልተሰራብንምና አልከፍንም ነው የምትለው አይደለም? አሉ ፊታውራሪ። አይናቸው መቅላት ብቻ ሳይሆን ስራቸው ሁሉ ክትርትር ብሎ፣ አዎ ያልተሰራብንን ዕዳ አንከፍልም ነው የምንል። ሲሆን ሲሆን ጌታችን ድሆቹን ገፍተው መሸሻ በሌለበት ገደል ባያደርሱን መልካም ነበር። ይህ ክፉ ጊዜ እስኪያልፍልን ይታገሱልን መልካም ነበር። ከጨከኑብንና ካስገደዱን ግን ያለ ዕዳችን አንከፍልም ነው የምንል አሉ ሽማግሌው ባዘን ፈንታ። ድፍረትና ደስታ ልባቸውን ሲያሞቀው ጸዳሉ በተዋበ የሽማግሌ ፊታቸው ወገግ ብሎ እየታየ፣ ለሚበሉ እርሶ ምን ያሉ የሽማግሌ ባህሪ የሌላቸው ናቸው። ባካችሁ እዚህ ጠብ ለመፍጠር የሰይጣን መልእክተኛ ሆኖ ነው የመጡት አሉ አባ ሞገሴ ፊት አውራሪ በጣም ሲቆጡ ስላዩ። ምን ነው አባቴ ሐሰት ተናገርኩ? አሉ ሽማግሌው። ሐሰት ባይናገሩም የድፍረቱና ንግግሩ የሽማግሌ ንግግር አይደለም። ሐሰት ባይናገሩም የትኛው ነው ከተናገረው እውነቱ? አሉ ፊት አውራሪ የንስሐ አባታቸውን በቁጣ እየተመለከቱ። በተናገሩትማ ምን እውነት አለ? ብቻ እንዲያው ከሁሉም ድፍረታቸው ይብሳል ማለቴ ነው እንጂ። እኔ እውነቱን ለመናገር ያልደፈርኩ ማን ይድፈር አባቴ? ያሰብሁትን ቅን ሐሳብ፣ የሠራሁትን መልካም ሥራና የተናገርኩት እውነት በሚቆጠርበት ዓለም የሚሄድበትን ቀን የምጠባበቅ፣ የዚህን ዓለም ኑሮ ጨርሼ የወዲያኛውን ዓለም ኑሮ ለመጀመር የምሰናዳ ሽማግሌ ነኝ። እኔ እውነት ለመናገር ያልደፈርኩ ማን ይድፈር? አንተ በየትኛው ጉልት የሚኖሩ ባላገሮች ወኪል ነህ? አሉ ፊት አውራሪ። የጉሊት ባላገሮች ወኪል ናቸው አሉ ብላታ መንግስቱ ዘላለም። እንግዲህ አሁን ያልከው ሁሉ የጉሊት ህዝብ የላከ ነው ማለት ነው? አዎ አሉ ሽማግሌው። እንግዲህ የጉሊት ህዝብ ሸፍቷል ማለት ነው? አልሸፈተም። ጽኑ ችግር ደርሶብናልና ጥንት ዕዳ ሆኖ ያልተሰራብን ይቅርልን ብሎ ለማኝ መላክተኛ ላከ እንጂ አልሸፈተም። አንተ ሁላችሁም የምትሉት ያው ነው። እናንተንም የላኳችሁ እንደ ጉሊቶቹ ሸፍቷል አሉ ፊት አውራሪ ዝም ብለው ይሰሙ ወደ ነበሩት ሁለት ባላገሮች እያዩ። እህላችንን ትል በረድ ከብታችንን ወረርሽኝ ስላጠፋብን በዚህ ዓመት መክፈል አንችልምና ጌታችን ምሕረት ያድርጉልን ብሎ ነው አገር የላከን። ወዲያውም የዓመት ባለሙያ ጥንት ያልተሰራብን ነውና አንከፍልም ብሏል አገር አንድ ላይ ሆኖ አለ ሁለተኛው ባላገር ትንሽ እያመነታ። እንዲህ ያለ ችግር ሲደርስብን ሲሆን ጌታችን የተሰራብንን ዕዳም ሊምሩን ይገባ ነበር። ይህም ካልሆነ ያልተሰራብንን ዕዳ ምንም ቢሆን አንከፍልምና ይህን ለጌታችን ንገሩ ተብለናል አለ ሶስተኛው ባላገር። ሶስቱንም ያዝና በእግር ብረት ትሰራቸው አሉ ፊት አውራሪ በጽኑ ቁጣ። እስቲ መታሰራቸው ይቆይና አንድ ጊዜ እነሱ ውጭ ሆነው በነገሩ እኛ ትንሽ እንነጋገርበት አሉ ቀኝ አዝማች አካሉ። ዝም በል እባክህ፣ ይህ ሁሉ ያንተ ስራ ነው። ብቻ ግድ የለም፣ እግዚአብሔር ከአንተ ጋር በሰማይ ያፈራርደናል። ውሰድና ስራቸው አሉ ፊት አውራሪ እንደተቆጡ። ግድ የለም፣ አሁን አትሰራቸው፣ እንዲሁ ስጠብቃቸው ቆይ አሉ ቀኝ አዝማች አካሉ። አጋፋሪው ባላገሮችን እየገፋ ሲያስወጣቸው ፊት አውራሪ ምንም እንኳ ቀኝ አዝማች አካሉ መጨረሻ ለአጋፋሪው ያሉትን ቢሰሙም ለጊዜው ዝም አሉ። ይኸው አንተ የምትሰራው ስራ የሚያስከትለው አሉ ፊት አውራሪ ቀኝ አዝማች አካሉን በቁጣ አይን እያዩ። ባላገርና ወይፈን ከባድ ዛዝላ ካልጫኑበት ልክ አይገባም ብልህ የለም? ባላገርን መግዛት ባላገር መስሎ ነው እያልክ ዝቅ አድርገህ በባላገር ተራ አቁመህ አሳይተህን የእነሱ ጓደኞች አድርገህን አሁን ይኸው ናቁንና ግብርና አንከፍልም አሉን። የለም ጌታዬ፣ እኔ የሠራሁት አይደለም። ዛሬ የደረሰውን ያደረሰ ዛሬ የደረሰው የደረሰ እኔ የምለው ባለመሆኑ ነው። ከሁሉ አስቀድሞ ርስተ ጉልቶን እኔ እንዳስተዳድርሎ አደራውን በእኔ ከጣሉ በኋላ
በጎናሽ ከርመላክና ከባላገር ጋር መጣላት ባላስ ፈለገ ነበር። ከዛሬ ቀደም ይሄን የመሰለ ነገር ስንፈልግ ይሄን የመሰለ ችግር ደርሶ አለማወቁ እኔ የምለው እውነት መሆኑን እንጂ አትጥቦሩን አያስረዳም። ብቻ ለጊዜው ይሄንን ተወው። የገዛ ጉልቶን የፈለጉት ሰው እንዲያስተዳድርልዎ መምረጥ ይችላሉ። አሁን አይነተኛው ነገር እነዚህ ባላገሮች የታሰሩ እንደሆነ ሁለተኛ ወደ እነዚህ ሶስት ጉልቶች ሰው መላክም ከነሱ ግብር ማግኘትም አይችሉም ማለት ነው። በምን ምክንያት? አሉ ፒታውራሪ። ይወጎታል። ጦርነት ይሆናል። ጦርነት የሆነ እንደሆነም መደለኛ የሚባሉ ሰው ይሆናል። ባላገር እኔን አሸንፋለሁ ብሎ አስቦ ጦርነት ያነሳል። አሉ ፒታውራሪ። ባላገር አገር ውስጥ ካደመ ማንን አሸንፍም? ባላገር አደሞ ማንን አሸንፎ ያውቃል? ባላገር ደካማ አይወድም። ባላገር ብርቱ ይወዳል። በባላገር ላይ እጅህን ማጠንከር ብቻ ነው ያለብህ። እጅህ ከጠነከረ ባላገር ታልቦ አያፈጅም። ጋንህ እስኪሞላ ልታልቦ ትችላለህ። ባላገር ያለቅሳል፣ ያማርራል። ጠሪ ካገኘም ያሰራራል። ነገር ግን ቆራጥና ደፋር ካጋጠመው በመጨረሻ ይሸንፋል። በመጨረሻ የተጠየቀውን ይከፍላል። ባላገር ቆራጥም ደሃም ሆኖ አያውቅም። ባላገር ምንም ቢበዛ ብዙ የሚወደውና የሚያስበው ነገር ስላለው ደፍሮ አይዋጋም። ባላገር የሚበላው ቢያጣ አይከፍለው አታውቅም ይባላል እስከ ተረቱ። አሉ ፊታውራሪ። ባላገር አድሞ ማንን አሸንፎ ያውቃል? አሉ ሩቅ ሳንሄድ በሶና በኔ እድሜ እነ ደጃች በሽን እነ ደጃች ካሳን እነ ፊታውራሪ ይልማ ተክሉን ድል እያደረገ አስሮ የአገር ሁሉ መሳቂያ አድርጓቸው እንደቀረ ራሱ ያውቃሉ። ከዚህ ሌላ ባላገር እሱ እንደሚሉት አይደለም። ባላገር ልክ እንደ መሬት ታጋሽ ነው። ልክ እንደ መሬት እስኪሰለቸው ይታረሳል፣ ይቆፈራል፣ ይረገጣል። መሬት ሲሰለቸው ሲበቃው ቢያርሱትም ቢቆፍሩትም አላበቅልም አላፈራም እንደሚል፣ ባላገርም ሲሰለቸው ሲበቃው እንዲህ አልከፍልም ይላል። ከዚያ በኋላ ባላገርን ሊያስገድድ የሚችል ኃይል ከሰማይ እንደሆነ እንጂ ከምድር አይገኝም። ስለዚህ እኔ የምመክሮ እነዚህን ባላገሮች ለቋቸው ወደ ያገራቸው እንዲሄዱና ነገሩ እንዲበርድ ነው። አሁን የተፋፋመው መጥፎ ስሜትና ልክ ሲቀዘቅዝ ባላገሩን በዘዴ ከቀረቡት የቀረቡትን በጥፍ ያገኙታል። አሉ ቀኛ አዝማች። ቀድሞ ጌቶች ባላገርንና ወይፈንን አነጣጥረው የሰጡት ምሳሌ የማይገኝ ትክክለኛ ምሳሌ ነው። ወይፈን ዛዝላ እንጫንበት ይሉት እንቢ በማለቱ የተለቀቀ እንደሆነ ሁለተኛ አንገቱን አያስነካ። አሁንም እነዚህ ባላገሮች እንዲህ ያለ የድፍረት ንግግር ተናግረው የተለመደ ዕዳቸውን አንከፍልም በማለታቸው የተለቀቁ እንደሆነ ሁለተኛ ግብር ክፈሉ ብሎ ደጃቸው የሚሄድ ሰው የለም። አሉ አባ ሞገሴ የፊታውራሪን አይን እየተመለከቱ። የለም ጌታዬ፣ ቀኛዝማች አካሉ የሰጠው ሀሳብ ማለፊያ ነው። እኒህን ሶስት ባላገሮች መክሮ አለዝቦ መልቀቅ ነው የሚሻለው። ባላገሩ ክፉ አስቧል። ሹም አለመናገሩ ፈርቶ ወይም አድማውን ከባላገሩ ጋር አድርጎ ይሆናል እንጂ ብዙ የሆነ ነገር አለ። አሉ ባላምበራስ ምትኩ። ምንድን ነው የሚሆነው ነገር? አሉ ፊታውራሪ በንቀት መልክ። ትናንት እዚያ በርበርማ በሚባለው ጉልቴ ደርሼ ስመለስ በመንገድ ብዙ ባለ ጠመንጃም ባለ ጦርና ጋሻም ህዝብ አመልማል ጉሜ እያለ እየተራበሸ ሲሄድ አየሁና ምንድን ነው ብዬ ብጠይቅ የጉሊት የናሞራና የጎርጎር ህዝብ ጉሊት ላይ ተሰብስቦ ሲመክር ውሎ በመጨረሻ አበጀ በለው የሚባለውን ድሮ ጎንጫ ሸፍቶ ይኖር የነበረ ሰው የጎበዝ አለቃ አድርጎ ሾሞ መለያየቱንና በመንገድ ያየሁት ብዙ ሰራዊት ከስብሰባ የሚመለስ የናሞራ ህዝብ መሆኑን ሰማሁ። ብቻ ይሄ ሁሉ ችፍታ ለማደን ወይም ለሌላ መስሎኝ ነበር እንጂ እኛን ለመቃወም መሆኑን አሁን እዚህ በእነዚህ ሀገሮችና በእኛ መካከል የተፈጠረውን ችግር እስክሰማ ድረስ አላወቅኩም ነበር። ስለዚህ አሁን እንደማየው ባላገሮች ታጥቀው የተነሱ መሆናቸው የታወቀ ስለሆነ ነገሩ የሚበርድበትን መንገድ መፈለግ መልካም ይመስለኛል። አሉ ባላምበራስ።
እኮ አንተና ቀኛዝማች የምትሉት ከባላገር ጋር ከመጣላት አያት ከናቶች ያቆዩን ጉልቶች ለቀቅ ነው አይደለም? ቃሉ ፍታራሪ በቁጣ እውነትን እንነጋገር ካል ዛት ቅድማቶቹም ይሁን ለሶ የተሰራላችሁ ገመታ ብቻ ነው። ገመታ ባላገሮች አንከፍልም አላሉ። አሁን ጭቅጭቁ የተነሳው በአመት በዓል መዋያ ነው። በዚህ ምክንያት ጦርነት ቢነሳ መጀመሪያ ባላገር ያወርደናል፣ ሁለተኛ ይገባናል በሚነለው ነገር ጦርነት ስናነሳ በደለኞች ሆነን እንገኛለን የምንለው። ቃሉ ቀኛዝማች ምንም ቢሆን ለባላገር አላረቆንም። ሶስቱም እግር ከወርች አስተሰርልኛል። እስቲ ባላገር የሚያደርገውን ያለው አሉ። ፊታውራሪ እንደተቀመጡ ከወዲያ ወዲህ እየተንቆራጠጡ ቀኛዝማች አቃሉ ምንም እንኳ በሀሳቡ በሙሉ ባልስማማም ዛሬ ወደድኩ። እንዲህ ያለ መልካም አስተያየት ያለው መሆኑን አላውቅም ነበር። ጳጳስ በሆን ኖሮ የአባ ሞገሴን ስልጣን ገፍፌ ለሶ ሰጥቼ ለፊታውራሪ የንስሐ አባት አድርጎ ነበር አለ ጉዱ ካሳ እየሳቀ። እግዚአብሔር ይስጥልኝ። ብቻ አሁን ያዝነው ጨዋታ አይደለም ቁም ነገር ነው እና ዝም በል እባክህ አሉ ቀኛዝማች አቃሉ። የለም እኔም የተናገርኩት ቁም ነገር ነው እንጂ ቀልድ አይደለም። መቼም ፊታውራሪ እንደምታቋቸው አካላቸው አድጎ ሲያረጅ አእምሯቸው ህፃን እንደሆነ የቀረ እስከ መጨረሻው ድረስ መሪ፣ መካሪ፣ አስተማሪ ሞግዚት የሚያስፈልጋቸው ናቸው። አባ ሞገሴም እንደምታቋቸው የራሳቸው ሀሳብ የሌላቸው የሰውን ሀሳብ ብቻ ከአይኑና ከግንባሩ አይተው ለመተርጎም ችሎታ ያላቸው ወዳቸውን የሞላ በፈለገው መንገድ የሚመራቸው ተግባራቸውን ለወዳቸው የሸጡ የለወጡ ናቸው። ታዲያ ጳጳስ የሆነ ሰው ይህን ስልጣን ገፎ ዛሬ እርስዎ እንደሞከሩት በቅን መንገድ ለሚመራ ሞግዚት መስጠትና እሳቸውን የእልፍኝ አሽከር ወይም የስራ ቤት አለቃ ማድረግ አይሻልም? አለ ጉዱ ካሳ። ከዚያ ሰዎች ሁሉ ሲስቁ ፊታውራሪም ለጊዜው አብረው ሳቁና እብድ እንዳይባል የሚናገረው መርዝ ነው፣ ደህና እንዳይባል እንዲያው እኮ የዲማውን የእሱ ነገር በጣም ያስቸግራል። እስቲ አሁን ማን ጠይቆ ነው ይህን ሁሉ የምትዘባርቀው? አሉ ወደ ጉዱ ካሳ እየተመለከቱ። ብጠየቅም ባልጠየቅም የተናገርኩት እውነት ነው ፊታውራሪ። እሱ በሌላ ሰው ላይ እና በሌላ ዓለም ውስጥ የሚኖሩ ሰው ስለሆኑ ለእና መሪ ያስፈልጎታል። ለምሳሌ ከዛሬ 4-500 ዘመን በፊት ሞተው አጥንታቸው ወደ አፈር፣ አፈሩ ወደ ድንጋይ ብዙ ጊዜ ከተለዋወጠ በኋላ እናቴ ዘራ ያዕቆብን እናቴ ልብነ ድንግልን አላሳረፍ ብለው ገና በሕይወታቸው እንዳሉና እሱን በቀጥታ እንደወለዱ ሁሉ አባቶች እያሉ ከንቱ የሆነ ምኞቶ ሲሞላ እነሱን ደስ እንደሚላቸው፣ ሲጎድል እነሱ እንደሚያዝኑና እንደተጠቁ እየቆጠሩ ከነሱ ጋር በነሱ ዓለም የሚኖሩ ነው። ከናጤ ዘራ ያዕቆብ የሚወረስ ደም ቢኖር በዚህ 4-500 ዘመን ውስጥ በስንቱ ሰው የደም ስር ውስጥ ተተንትኖ ቀጥኖ ቀጥኖ ጠፍቷል። አጤ ዘራ ያዕቆብ በሞቱ በ500 ዘመናቸው የእሱ አባት የሚሆኑ ከሆነ እንደሱ ወደ ላይ ቆጥሮ የእሳቸውን አባትነት የሚካፈል ስንት ድሃ ገበሬ፣ ስንት ድሃ ነጋዴ፣ ስንት ድሃ ካህን እኔ ጀምር አለ ይመስሎታል? ይህ እንኳ የእሱን ከንቱነት ለማስረዳት ያክል ነው እንጂ ከእሳቸው ችግር ጋር የተያያዘ አይደለም። አሁን ለተነሳው ችግር ቀኛዝማች አቃሉ ያሉት ነው። እኒህን ባላገሮች ይልቀ ያለዚያ ከሶስቱ ጉልቶቹ አንድ ፍኝ ባቄላ እንኳን አያገብራለሁ ብለው ይሄዱ እንደሆነ ባላገር ደብድቦ ያስሩ አለ ጉዱ ካሳ። ባላገር ደብድቦ የሚያስረኝ ቆሜ ነው ሞቼ አሉ ፊታውራሪ እንደተቆጡ። ይሄ እንደፈለጉ ነው። ዝም ብለው ሄደው እጆን ከሰጡ ቆማል ዋጋለሁ ካሉ ገድሎ ያስሮታል። ጉዱ ካሳ እየሳቅ የተሰበሰቡትም ሁሉ ሳቁ። ከጉዱ ካሳ ንግግር ይልቅ ሌሎች በመሳቃቸው የሁላችሁም ሀሳብ እሱ እንደሚለው ነው ማለት ነው አሉ። ይህ ሁሉ እንደማይስማሙ እኔ ራሴ ነግሮታለሁ። ነገር ግን ተነሳው ችግር ብቻ ባላገሮች ካልተለቀቁ ችግር እንደሚከተል ሁሉም ይስማማሉ። ጉዱ ካሳ አንተን አልጠየቅኩም እነሱን ነው። እነሱማ እንደ ሕፃን በማይገባ አባጡ ግራ እንዳያገቧቸው እውነቱን ደፍረው መንገር ግድግ ይሰጋሉ። እኔ ብቻ እብድ መባል ባይሆን ለዚህ ስለሚያገለግል እኔም ሌሎችም ስለሱ ስለሆን ግልጥ አድርጌ እነግሮታለሁ። ዝም በል እባክህ አንተ፣ እኛ ቁም ነገሩን እንነጋገርበት።
ብለው እንደ መቆጣታሉና አዛዥ ደስታ ከባላት እግዚአብሔር ያርገውና ጥሉ ከሮ ወይም ሆን የተሸነፍን እንደሆነ ውርደት ሸንፍም ድሉ ከድል አይቆጠርም። ሁነት የሆነ እንደሆነ ከሶስቱ ሀገሮች ባላገር ጋር ብቻ አይመስላችሁ። በቅርብም በሩቅም ያለ ባላገር ሁሉ ዳብናል። የባላገር አድማ ክፉ ነው። ስለሮች ልቀቃቸውና ሌላ ዘዴ ብንፈልግ አውራሪ አሉ። ሰማኋችሁ። ከሁሉ አስቀድሞ ከህፃንነቴ ሽምግልናዬ በግዛት ላይ የኖርኩ ስለሆንኩ ነገርና ሞት ከእናንተ ያነሰ የማውቅ አይምሰላችሁ። አሸንፋለሁ ብሎ ጦርነት አያነሳም። ጦርነት ግን የእናንተን እርዳታ ሳልፈልግ እኔ ቅናሽከሮቼ በላተ እነዚህም ባላገሮች ቅድም እንዳልሁት እግር ከወልች ይሰርልኝ ልብ አድርግ መጥቻ ያለሁ አሉ ፊት አውራሪ በብርቱ ቁጣ ምንጣቅን ግንባራቸው ተገትሮ። እስቲ ከሰው በፊት ምናልባት ተመካክረው እንደሆነ ተጠርተው ይጠየቁ አሉ ቀኝ አዝማች አካሉ። አበል የለብኝ አሉ ፊት አውራሪ። አበል አይደለም እኮ ዳችሁን ካልከፈላችሁ መታሰራችሁ ነው ብለን ነውና እንከፍላለን ቢሉ ይከፍላሉ፣ ወይም የት ይውጣጠብ ይሄዳሉ። አንከፍልም ቢሉ መቼም ያው መታሰራቸው ነው አሉ ቀኝ አዝማች። ደግ ነው ጥሯቸው አውራሪ እንደተቆጡ። እንግዲህ የሰው ዋጋና የጌቶችን አሽከሮች አጉላልታችሁ ባዶ እጃችሁ መቀጫ ጭምር ካልከፈላችሁ ወይም በኋላ ከእናንተ የሚቀበል ደህና ዋስ ካልጠራችሁ ስሩ መሆናችሁን አውቃችኋል አሉ ተቻካሉ ባላገሮች ተጠርተው እያደገደጉ ሲ ጌታችን በምህረት አይን ካላዩ እንታሰልለንም ኬት አምጥተን እንከፍላለን አሉ ሽማግሌ። ዴዋ ዴዋ ታቸው አሉ ፊት አውራሪ የቀላ አይናቸው ካፎቱ በጥፍ ወጥቶ። የሶስቱ ጉልቶች ደሃው አንድ ላይ ሆኖ የላከው ጦል አሉ ሽማግሌው ጋፋሪው ሲገፋቸው ቁልፍ ከሌለው እጅ ጠባባቸው ባደፈ እራፊ የተጠቀለለ ደብዳቤ እያወጡ። እስካሁን ለምን ሸሽ ያምጡ ወዴ ምን ያሉ ናቸው ባካችሁ አሉ አባ ሞገሴ። በባለ ሀገሮች ደብዳቤ ውስጥ ጥሩ ችግር የሚያወጣ መንገድ እንደሚገኝ አምነው ደስ ብሎ ወረቀቱን ተቀብለው ሲያነቡ መጀመሪያ ፊታቸው በደስ ብሎ የነበረው ድምፃቸውን ሳያሰሙ ወደ ግማሹ ሲደርሱና ከዚያም እስኪጨርሱ እንደ መጥቆርም እንደ መቋጠርም ሲል የቱሉ ተመልክተው መልካም ወሬ የያዘ ወረቀት አለመሆኑን የድምፅን ከፍ አድርገው ያንብቡ የሚለው አሉ ፊት አውራሪ። የተላከ ከጉሊትና ከጎርጎር ህዝብ ይድረስችን ርዕሰ መኳንንት መሸሻ በር ይሁን እግዚአብሔር ሙሉ ያጠጥልንና ቅን ፍርድ የሚያዩበትን የአእምሮ ያይቀንስብን ድሆችን ጸልያለን። ጌታችን እንደሚያውቁት ጥንት ከተሰራብን ፈታዳ ሌላ እንዲሁ በትርፍ እህል ቅቤ ለጌታችን እንጭናለን። ለገዢዎቻችን ይህን ሁሉ ጥንት የተሰራብንንም ካደረግን በኋላ ላበጣና ትል ሲበላው ካብነ ወረርሽኝ ሲፈጀው ቤት ንብረታችን ሌባና ሽፍታ ሲዘርፈው ለእኛ በማዘን እንዳትፈንታ ችግራችንን ምክንያት አድርጋች የተረፈንን መቀሚያ ዘዴ ትፈል። ለምሳሌ በጫካ የሚዘርፈን ፈልጎ ይዞ በመቅጣትና በቅፈንታ ዘራፊውን ካላመጣችሁ ቀጫ ክፈሉ ትሉናላችሁ። እህላችንን አንበጣና ትል በላብን ያለ እንደሆነ የሚመለስ ሰራዊት ትልኩና ለተራበና ለሰራዊታችሁ ገባሪ ታደርጉናላችሁ። ተበሽታ ሲፈጀው ይኸው ነው። ይህን ያክመን ኖርነ። አሁን ግን በጣም ከበደን አልቻ ከእንግዲህ ወዲያ እንት የተሰራ በደረን የሚሆን ተቀድመን እንከፍላለን። ከዚያም ከፍለ ወዳ የለብንም። ይህንም ለጌታችን የሶስቱ ሀገሮች ሶስት ሽማግሎች መርጠን ልከናል።
የላክናቸው መላእክተኞች ታቸውን ካደረሱ በኋላ በደህና ይመለሳሉ። ያረዚያ ፈረደተ ዘሪሁን ደስታ በቀለ የሚባሉ ሽከሮች እንደተለመደው በአንዳንድ ምክንያት ለመዝረፍ መጥተው እዚሁ ስለተገኙ እኛ ሰዎች መለሱ የክብር እንግዶቻችን አድርገናቸዋልና በእኛ መላእክተኞች የደረሰ የሚደርስ መሆኑን ጌታችን አስቀድሞ እንዲያውቁትን ጌታ ጀግንነቱ የታወቀ ስለሆነ ሰዎች ባላገሮቹን ወቅተው በኃይል ለማስከበር ያስቡ። ነገር ግን ፊታውራሪ አይባሉ እንጂ ሰዎች ባላገሮቹ መካከልም ብዙ ጀግኖች እነሱን ፊታውራሪ አድርገን የሚያስከብሩና የሚያስፈራው ስልጣኑ ነው። ስልጣኑ ከሌለ ከመካከላችን እንዳንዱ ዳሃሽ ማድና አስተውሶታለን። ይህ የሚያስከብሮ ፈራውና ከኛ ልዩ አድርጎ የሚያሳዩ ስልጣ የኛን ህይወትና ንብረት ጥቅማቁ ዋጋ ሆኖ የተሰጠ ነው እንጂ ለኛ ለራስዎ ጥቅም ብቻ መጠበቂያ እንዲሆን አይደለም። እንደዚህ ያለ ውለታ የተሰጠ ለአመት መፈጸሚያ አደርገዋለሁ ካሉ ግን ኖ የተመሰረተበትን ውለታ ራስዎ ማፍረሶ ስለው ከዚያ ወዲያ እኛን ገባሪ የሚያደርገን ግዴታ ሆን አስገባሪ የሚያደርጎ መብት በማዕከላችን ሊኖር ስለም ጌታችን ግብር አስገብራለሁ ብለው ሰው ቢልኩ ራስዎ ቢመጡ ለዘረፋ እንደመጣችሁበት ወይም ቀማኞች ቆጥረን ለእንዲህ ያሉ ሽፍተኞች የሚገባውን ቅጣት ልንፈጽምባቸው የታጠቅን መሆናችንን እንዲያውቁልን በትህትና እንለምናለን። በና ሞራ በጉሊትና በጎርጎር ህዝብ ወበዝ አለቃ ሆኖ የተሾመ አሽከሩ በጅ በለው። ይህ ደብዳቤ ተነቦ ሲያልቅ ፊታውራሪ በቁጣና ስጋት ተደባልቀው የፈጠሩትን የሚገልጹበት ቋንቋ አጥተው ዝም ብለው ቆይተው ባላገር የተሰራበትን ግብር አልከፍልም ብሎ ማለት አይደለም ከጀለም እኔ መሸሻን የደፋር ገጣ ሳይዋ አሉ እንደተቀመጡ ግራ ቀኝ እየተንቆራጠጡ። ላታ መንግስቱንም ሽማግሌ አቆያቸው አሉ ቀኝ አዝማች አካሉ አቆሞ የጌታውን ትእዛዝ የሚጠባበቀውን አጋፋሪ። ከአጋፋሪው ባላገሮችንና ሹማቸውን ወጣ። ጌታዬ አሉ ቀጠሉና የተደረገው ስህተት መሆኑን ቅዳለሁ። ብቻ ባለፈ ነገር እኔ ሶን ምን ያቀስ ለምን ማይረዳምና አሁን ምን ማድረግ ነገር ግብር አስገብራለሁ ብለን ወጋለን ብሎ ሰድቦ ስለልቆብኛል ባላገር ሄጀስ ብሎ ሌላ ምን ይደረጋል? ካላገርስ መልካም አባት ያቆየኝን ጉልቴን እለቃለሁ። ባላገር አዋርዶኝ ሊወጥልኛል እንቅልፍ ይወስደኛል። አንዘብርቱ ቁጣ ወደ ጥል ነገር አስቀድሞ መሸሽ ዘዲያቂ ያሰኛል እንጂ የሚያዋርደው ጥል ከተነሳው ወይም በተረሳው ጥል ድል መሆን ነው። ቀኛ አዝማች እኔ መሸሻ ጥል ከተነሳ ለባላገር ወይስ ባላገር ነው ድል የሚያደርገኝ ማለኝ ይሆናል። ነፍስና ስጋዬ አብረው እያሉ ግን ለእና ድል መሆን አይታሰብም። ማታውቀኝ ነው እንኳን እኔ በቅርቦ ያለው ወንድሞ በሩቅ ያለው ጀግና ነው። ብቻ ከባላገር ጋር መጣላት ጀግንነት ቢያሸንፉ አያኮራም ቢሸነፉ ያዋር ብለው ቀኝ አዝማች አካሉ ለፊታውራነት ምስክርነታቸውን ሲሰጡ ፊታውራሪ በቁጣ በረልባቸው እንደ መለስለስ ሲል በፊታ ባላገር አሉ ቀኝ አዝማች ባላገር ምንም ቢበዛ አሸንፍ እንኳ ቢያውቅ ህይወቱንም ጥይቱንም ቆጥቶ ጠላቱ እሱን በመፈለግና እስኪደግም ፊት ለፊት ተሰልፎ አይገጥምም። በአገሩ እህል ውሃው የእሱ ስለሆነ ዱር ገደሉ ተራራው ሸንተረሩ እህል ውሃውን ሸሽጎ እሱ በዱር በሽጎ ጠላቱን በራብና በጥም በፍለጋ አድክሞ በመጨረሻ ብዙ ሰው ሳይሞትበት ብዙ ጥይት እንኳ ያደርጋል። ይህ በባለ ብዙ ሰራዊት ታላላ ደረሰ መሆኑን እሱ ራሱ ያውቃሉ። ያደ አሸንፋለሁ ብሎ ማሰብ ውቅያኖስን ጠልቅ ማለት ነው። ስለዚህ እኔ አጥብቄ የምለምኖ ደረሰበት አስጊ ሁኔታ ሳያልፍ ለሁልኝና እኔ በሰላም እንዲጨርሰው ነው። በዚህ ሁሉ እንደሚስማሙ እርግጠኛ ነኝ አሉ የትንባይ ናቸው አዙረው ገርፈው
አቅም የተሻለ ይሆነው ቀኝ አዝማች ይጨርሰው። አዎ ቀኝ አዝማች ይጨርሱት ይሻላል፣ ጥሩ ነው አሉ እዚያ የተሰበሰቡት ሁሉ በአንድ ላይ ተንጫጭተው። ወይ ጉድ አሽከሮቼ ተይዘው ለዘለፋ ወረቀት ተጽፎልኝ እንዴት አድርጎ ነው ቀኝ አዝማች የሚጨርሰው? ግብር ላላስገብር፣ ባላገር ላስገባሪ ሹም ላልክ፣ ውል ገብቼ ነው ቀኝ አዝማች በሰላም አሽከሮቹ ሳይያዙ ጥቅሞም ሳይነካ ነገሩን በሰላም ጨርሰዋል። ከመልክተኞች ሆነው የመጡትን ሽማግሎች ይልቀቋቸው። አላቅና ጀግና ማንም ቢሆን በሰላም ጊዜ ይቅርነት መካከልም ቢሆን መልክተኛ አያስርም። ማች እሱነትን ሶስት ገበሮች አስሬ አልጠቀምም። እንዲያው አሉና ፊት አውራሪ ፊሽ ፈገግ ብሎ ቆይተው ወደለ ድሮውን ስምን ያጣላል ኖሮ ግን እንደ መሰለ ጨርሰው አላ ለመሆኑ ይሄ በለው ነው በላይ ማን ነው ይሄ ወረቀት አሉ። አበጀ በለው አሉ ባላምባራስ መጥኩ። የማን ነው አበጀ በለው? ምን ነው ፊት አውራሪሽ መልሰንና ፊት አውራሪ አይደል መጥቶ ወንጃልና ሳር ምድርን 7 አመት እንዴ እሱ እንኳን ብዙ ጊዜ ሲያደንቁት ሰምቻለሁ። አምባራስ እሱን ማውቀዋለሁ። ያዚህ ምን ሊያደርግ መጣ? በአዋጅ ገባ። በዱር በገደል የምትኖር ነፍስ የጠፋብ ሁሉ ተምርሃልን ከባለ ደመ እየታረክህ ግባ ተብሎ አዋጅ ነ ደም በተቃባሁበት አገር አልኖርም ብሎ ሶ ጉልት እና ሞራ ዘር ቆጥሮ ርስት ተካክሎ ተቀምጦ የጎንጫ ህዝብ እንኳ በጣም ስለሚወደው እንዳይሄድበት ታቦት አውጥቶ ቢለምነው እምቢ አለ ይባላል። የጎንጫ ህዝብ ሽፍታ ስለሆነ ሽፍታ ይወዳል። አሪ የለም ለዚህ አይደለም ጥላላው ለባለ ሀገር በተለይም በግፍለ ተጠቃ ከመሆን ታጥቆ የተነሳ ነው ይባላል። እንዴት አሉ አዛዥ ደስታ ፊት አውራሪ ሊጠይቁት የነበረውን ነፋቸው ነጥቀው። ፊት አውራሪ አዛዥን ጥንቱና እንዴት አሉ እሳቸውም። መጀመሪያ የሸፈተ ራሱ ተበድሎ አይደለም ወንጫ የፊት አውራሪ ሽመልስ አሽከሮች ሮችን ከብቶች ይሰርቁ በእነሱ አጥያት ተቆርቋሪና ወገን የሌለው አንተ ነህ መኩሪያዬ ባላገር ተፈልጎ ተከሶ ባልሰራው ወንጀል ሶ እሱም ወህኒ ቤት በታሰረበት ለሞተ አበጀ በለው አይወለደው አይዘመደው የዚያን ሰው ደም ለመበቀ ከብቶቹን ሸጦ ጠመንጃና ጥይት ገዝቶ ሸፈተ። ፊት አውራሪ ሽመልስን ከገደለ በኋላ በጎንቻና ዘዋወረ ሲኖር ለነጋዴ በሚያሰጋ ቦታ ከማስተላለፍና ሌሎች ሽፍቶች የዘረፉት ባላገር ቢኖር ዘራፊዎችን እንዳውሬ አድኖ የዘረፉትን ከማስመለስ በቀር አንድ ቀን እንኳ ባላገርን ወይም ነጋዴን እሱ ወይም የጸፉ ተብሎ አያውቅም። ስለዚህ አገረ ገዥዎች የሚጠፈሩትን ያክል ባላገር ይወደው ነበር። ጥቶ ባላገርስ በሱ ሲጣላ ወደ አገረ ገዢ በመሄድ ፈንታ እሱ ይሄድና የፈረደለት ብቻ ሳይሆን የተፈረደ ደስ ብሎትና መስጉኖ ይመለሳል ይባላል። ማበጀ ጎንቻንና ሳር ምድርን እንደገዛ መንቆም እኮ አሉ አላምራት። ሰውን ከስልጣን የበለጠ ዛው መሆኑን ይህ ያስረዳል አለ ጉዱ ካለ ተመለከተ። አውራሪ የታች ከንፈራቸውን አስረዝመው ሳይተናገረው ከንቱ መሆኑን ለመግለጽ ጉዱ ካሳም የታች ከንፈሩን ከፊት አውራሪ የበለጠ ንግግራቸው ብቻ ሳይሆን ሐሳባቸው ጭምርም ለመግለጽ እዚህ የተሰበሰቡት ሁሉ የሁለታቅና ይህንንም መናናቃቸውን የገለጹበትን አይተው ፊት አውራሪና ጉዱ ካሳም የሌሎቹ ሰጋብቶባቸው አብረው ሳቁ። በራስ ምትኩ እንዳወሩት የጎንቻ ህዝብ አበጅ መውደድ ብቻ ሳይሆን ያመልከው ነበረ። ያንተንም ከመበቀል ፊት አውራሪ ሽመልስን ከገደለና ከዚያው እየታዘዘ የሚገጥመውን ጦር ሁሉ ድል እየመታ መሳሪያውን እየደዋራ ስለሱ የሚነገረውና የሚገጠመው ለተጠቁት ድሆች ረዳት ለመሆን ከእግዚአብሔር ዕጣ እንደ ክርስቶስ ለሰው ሲል መከራ የሚቀበል የማይገድለው ህመም ድካም የማይነካው በጭሩ የተለየ አስመስሎ የሚያሳይ ነበር። በገጠመው ቆስሎ ስለማያውቅ ባላገር ቅዱሶች በፈረስ ይቀመጥና ክንፉን ከላይ ከታች እንደጠለው እገሌና እገሌ ባይናቸው አይተዋል።
የባለስልጣኖች ወገን በበኩሉ ቀኝትማ ታስጠልስሞ በአንገቱ አድርጓል እያለ ያወራል። ብቻ ያም ሆነ ይህ አበጀ ብለው ዛሬ ይባል ነገ ሳር ምድር መታየቱ ሳር ምድር ልበት ይነሴ ታየ መባሉ ከዚያ ባለስልጣን ላይ አደጋ ጥሎና ንብረቱን ዘርፎ መጥፋቱ በቂንቶ ጦርነት የገጠመ እንደሆነ ድል ከማድረግ በቀር ነው ባለማወቁ በባለስልጣኖች ዘንድ እንደ እግዚአብሔር መቅሰፍት በተራው ህዝብ ዘንድ እንደ ጠባቂና እንደ ላክ ተወድዶ 7 ዓመት በሽፍትነት ኖረ። ምንጊዜም ቢሆን አሉ ባላምበራት ምንጊዜም ቢሆን ጎንቻና ሳር ምድር ሽፍታ ተለይቶ አውቅ ብዙ ስመጥር ብዙ የሚያሰሩ ሽፍቶች ነበሩበት ዛሬማ። ነገር ግን በባላገር ዘንድ እንደ አበጭቅ እስከ ደቂቅ ተወዶ የኖረ ሽፍታ አይቼ ተመቼ አላውቅ። ከጭው ፍቅሩንና አድናቆቱን ለመግለጽ በሱ ላይ ገጥሞ የነበረ ግጥም ሰበሰብ አንድ መጽሐፍ እኮ አይበቃው። ባላምበራት እኮ ግጥም ለመያዝና የያዘውን ላለቶታ ልክ እንደውር መሆኑን ታውቃላችሁ። እስቲ ምን ያክል ከሰማሁ ግጥም ትንሽ ንገረን እባክህ ሞቴ አሉ አዛይ ደስታ እየሳቁ። ሌሎችም ሳቁ። ከዚያ ባላምበራት አዛይ ደስታን ደስ ከማስተኘት የፊት አውራሪን ብስጭት ለማስረሳት በማሰብ የሰሟቸው አተረጋገም ግንባራቸውን ሲያሻሹ ቆዩና ለጊዜው ያስታወሷቸውን ግጥሞች ለማሰማት ከምን እንደሚጀምሩ መቼም እንደነገርኳችሁ ግጥሙ ሴቱ የገጠመለት ለብቻ ወተት ለብቻ ቢሰበሰብ ለየራሱ መጽሐፍ ይሞላል። ከዚህም ጥቂት ጥቂት ልንገራችሁ ወይስ የሴቶቹን ብቻ? ወንዶች ከገጠሙት ነገር አለ የለም? ሴቶች ከገጠሙት ከወንዶችም ከሴቶችም ግጥም ትንሽ ቻለሁ።